የት ነው የፈረሰ ቦት? አሁን ወዴት ነው የምትሄዱት? ለመከራየት በነጣ ያው ተሚፈርስ ተቀመጡ ጧታን ስጭስ ተመጣ ሳለቅስ አሳዘን አሳዘን። እነዚህ እንደውም ቀረ የታነቀ ይሞታል። አረ አረ እኔ አልሞትም። ይሄ እንደዚህ እናት ነኝ። በቃ ይዞት ዝም ብለው እንትን ይበሉ። አታልቅሱ። በቃ በቃ ማማ በጣም የሚያሳዝነው አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሻሎም ሚዲያ ቤተሰቦች፣ የዕለቱን አጫጭር ዘገባችንን እንደሚከተለው ማስደመጥ ጀምረናል። በአሳ ከተማ ተመሳሳይ ጾታ ጋብቻና ጽንስ ማቋረጥ የሚያወግዝ ሰልፍ ተካሄደ። ሰልፉን ያዘጋጁት በከተማዋ ከሚገኙ 22 የቃለ ሕይወት አጥቢያ ቤተክርስቲያናት የተውጣጡ ምዕመናን ናቸው። ሰልፈኞቹ ትላንት እሁድ በከተማ ዋና ዋና ጎዳናዎች እየተዘዋወሩ ባሰሙት መፈክር የተመሳሳይ ጾታ ጋብቻና ጽንስ ማቋረጥን አውግዘዋል። ሰልፈኞቹ በተመሳሳይ ጾታዊ ግንኙነትና በውርጃ ላይ ያላቸውን ተቃውሞ ያሰሙት የጽሑፍ መልእክቶችን በማንገብና መፈክሮችን በማሰማት ነው። ሰልፈኞቹ ካሰሟቸው መፈክሮች መካከል ግብረ ሰዶማዊነትን እንቃወማለን፣ ጽንስ ሕይወት አለው፣ ሕይወትን መግደል ኃጢአት ነው የሚሉ ይገኙባቸዋል። ኢትዮጵያን ለ30 ዓመታት የራሱን ህገ መንግስት በማዋቀር የራሱን አደረጃጀት ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በመዘርጋት ኢትዮጵያን የምትባለዋን ሀገር ሲያስተዳድር የነበረው የትግራይ ነጻ አውጪ ግንባር ህወሓት ትግራይን ከኢትዮጵያ ለመገንጠል ያልወጣው ተራራ ያልቆፈረው ጉድጓድ የለም። ለዚህም 17 ዓመት ሙሉ ከኢትዮጵያ ጦር ሰራዊት ጋር ሲዋጋ ኖሯል። በለስ ቀንቶት 30 ዓመታት የሚጠላትን ሀገር የተገንጣይ ስሙን እንደያዘ የሀገሪቱን ሀብት እየዘረፈ ሲመራ ኖሯል። ህወሓት ኋላ ላይ ተገፍቶ ወደ ደደቢት በረሃ ተመልሶ መውረዱም የቅርብ ትዝታችን ነበር። ህወሓት ራሱ በሚያስተዳድርበት ክልል 20 ዓመት ሙሉ ሲጠብቃቸው ከደሞዙ ቀንሶ ትምህርት ቤት፣ ክሊኒክ ሲገነባላቸው፣ የገበሬዎችን ድካምም ሲጋራቸው የከረመውን የሰሜን እዝ የኢትዮጵያ ሰራዊት በተኛበት አጋድሞ ያረዱ፣ በአስከሬኑ ላይ የጨፈሩ ያስጨፈሩ፣ በሴት ወታደሮች ላይ የፈጸሙት አሰቃቂ ድርጊት የማይረሳ የታሪክ ትውፊት ነው። ከዚህም አልፎ በህዝብ ማዕበል ከአንድ ሚሊዮን በላይ የትግራይ ወጣትን በማደራጀት በአማራና አፋር ክልል ወረራ በመፈጸም የሰብአዊ ጥሰት የፈጸመው መሰረተ ልማት ያወደመው ህወሓት የዘረፈውን ያዘረፈውን የወንበደውን ስብስብ ህወሓት ኢትዮጵያን እስከ ሲኦል ድረስ ወርደንም ቢሆን እናፈርሳታለን ማለቱ የማይረሳ ነው። አሁን በአማራና ኤርትራ ላይ ለመዝመት የትግሬ ጦር ያስፈልገናል ብሎ ቀመር የሰራው የብልጽግናው አገዛዝ እነዚህን ከሃዲ ጸረ ኢትዮጵያ ኃይሎች በጀርባው አጋድሞ ያረዱትን የሚጠሏትን ሀገር የኢትዮጵያን የጦር ሰራዊት ሊመሩ ከነ ሙሉ ክብርና ማዕረጋቸው ጥቅማጥቅማቸውና ደሞዛቸው ሁሉ ተጠብቆላቸው የገደሉትን ጦር መልሰው ሊመሩት ወደ ስልጣናቸው ሊመለሱ መሆኑም እየተነገረ ይገኛል። የት ነው የፈረሰ ቦት? አሁን ወዴት ነው የምትሄዱት? ለመከራየት በነጣ ያው ተሚፈርስ ተቀመጡ ጧታን ስጭስ ተመጣ ሳለ። በኦሮሚያ ክልል አዲስ በተመሰረተው ሸገር ከተማ አስተዳደር በድጋሜ ቤት የማፍረስ ዘመቻ ሊጀመር መሆኑ ተሰማ። በአዲስ አበባ ዙሪያና በኦሮሚያ ክልል አዲስ በተመሰረተው ሸገር ከተማ አስተዳደር ተብሎ በሚጠራው በመጪው ክረምት በድጋሚ ቤት የማፍረስ ዘመቻ ሊጀመር መሆኑ ተሰምቷል። በባለፈው ጊዜያት ውስጥ በመቶ ሺዎች የሚቆጠሩ የማህበረሰብ ክፍሎችን ህገወጥ ሽፋን በሚል ለዘመናት ከሚኖሩበት ቤት በማፈናቀል ለሞት፣ ለስደት፣ ለቤተሰብ መበተን እንዲሁም ለንብረት ውድመት በመዳረግ ከፍተኛ የሰብአዊ ጥሰት በመፈጸምና ከመቶ ሺህ በላይ ቤቶችን በማፍረስ የመጀመሪያው ዙር መጠናቀቁ ይታወሳል። በዚህ የቤት ማፍረስ ዘመቻ የብልጽግናው አገዛዝ እየጨመረ ከመጣው የዜጎች የበቀል እርምጃ የተነሳ ሌላ አዲስ የፈረሳ ስልት በመቀየስ ታማኝ እስረኞችን በተለይ ደግሞ የሞት ፍርደኞችን በማዘጋጀት በእነሱ ለማፍረስ ማቀዱ ነው የተሰማው። እነዚህ ታማኝ እስረኞች እንዲያፈርሱ ሲደረግ ሲቪል የለበሱ ደህንነቶች ይቆጣጠሯቸዋልም ተብሏል። ቤት የፈረሰበት ግለሰብ እርምጃ ቢወስድባቸው ከለላ እንደማይደረግላቸውም ነው የተገለጸው።
አርባሽ የሚደርሱ የአማራ ብሔር ተወላጆች ተገለዋል መባሉ ተሰማ። በኢትዮጵያ የመንግስት ለውጥ ከተደረገበት 2010 ወዲህ ባሉት ዓመታት ከ25000 እስከ 40000 የሚገመቱ የአማራ ተወላጆች በአክራሪ ብሔርተኞች መገደላቸውን ካውንተር ፓንች በድረገጹ አስነብቧል። ዘገባው በአብዛኞቹ ራሱን የኦሮሞ ነጻነት ሰራዊት በሚል በሚጠራውና በመንግስት ኦነግ ሸኔ ተብሎ በተፈረጀው ኃይል የተገደሉ መሆናቸውን ነው የገለጸው። ከዚህ ባለፈም ከ5 እስከ 7 ሚሊዮን የሚደርሱ ዜጎች በየጊዜው በሚፈጠሩ ግጭቶች ምክንያት ከመኖሪያ ቀያቸው መፈናቀላቸው ነው የተነገረው። እንዲሁም በአገሪቱ ሀሳብን በነጻነት የመግለጽ መብት ከጊዜ ወደ ጊዜ አደጋ ውስጥ እየገባ ነው የተባለ ሲሆን የመሰብሰብ የሚዲያ ነጻነትና ሌሎች ተያያዥ ዲሞክራሲያዊ መብቶች አደጋ ውስጥ መግባታቸው ተጠቅሷል። እዚህም ተቃዋሚ ፖለቲከኞች፣ የአገር ውስጥ መንግስታዊ ያልሆኑ ድርጅቶች፣ በግልጽ የሚናገሩ ጋዜጠኞችና የግል ሚዲያ ተቋማት በነጻነት የመናገርና የመስራት መብታቸውን አጥተዋል ሲል የካውንተር ፓንች ዘገባ አመላክቷል። ዘገባው መሰረቱን በአሜሪካ ያደረገ ፍሪደም ሃውስ የተሰኘ ግብረ ሰናይ ድርጅትን መረጃ ጠቅሶ በኢትዮጵያ በስፋት መንግስትን የሚተቹ አካላት በእውቅናቸው ውጪ በሆነ መንገድ መንግስት የደህንነት አካላት በእጅ ስልካቸው ላይ ሳይቀር ሚስጥራዊ ክትትል እንደሚያደርግባቸው ጠቁሟል። አገሪቱ የዘፈቀደ እስራት በተደጋጋሚ እንደሚፈጸም በመጥቀስም ጋዜጠኞች፣ የፖለቲካ አክቲቪስቶች እና መንግስታዊ ያልሆኑ ድርጅቶች ሰራተኞች ከመኖሪያ ቤታቸው፣ ከስራ ቦታቸው ወይም ከመንገድ ላይ ያለምንም ቅድመ ሁኔታ በደህንነቶች ተይዘው ወዳልታወቀ ቦታ እንደሚወሰዱም ተገልጿል። በሀገሪቱ ስር የሰደደ ሙስና መኖሩን የጠቀሰው ዘገባው ገንዘብ ተቀብለው ፍርድ የሚያጣምሙ ዳኞች ላይ ሳይቀር ያለውን ተጠያቂነትም እምብዛም ነው ሲል ጠቅሶታል። የጋዜጠኞች መብት ተሟጋች ሲፒጂ በኢትዮጵያ የጋዜጠኞች ነጻነት አሳፋሪ ገጽታ እንዳለው በመጠቆም ባለስልጣናት የታሰሩትን ጋዜጠኞች በሙሉ ሊለቁ እንደሚገባና በእስር ቤት ውስጥ በነበሩበት ወቅት በደል ወይም ጥቃት ተፈጽሞባቸዋል የሚባለውን በመመርመር ብሎም ተጠያቂነትን ማስፈን እንደሚገባቸው ማሳሰቡም ይታወሳል። በአብዛኛው የአገሪቱ ሕዝብ ትልቅ ተስፋ ጥሎበት የነበረው የጠቅላይ ሚኒስትር አብይ አህመድ አስተዳደር ቀስ በቀስ ራሱን ወደ አምባገነናዊ ስርዓት እየለወጠ ነው ሲልም ካውንተር ፓንች በዘገባው አመላክቷል። የመንግስት ሰራተኞች የደሞዝ ጭማሪ ለወደፊት በሂደት የሚታይ መሆኑን የገንዘብ ሚኒስቴር አስታወቀ። የመንግስት ሰራተኞች የደሞዝ ጭማሪ ለወደፊት በሂደት የሚታይ መሆኑን የገንዘብ ሚኒስቴር አቶ አህመድ ሺዴ ማክሰኞ ሰኔ 27 2015 ዓ.ም በተካሄደው የህዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ተናገሩ። መንግስት የደሞዝ ጭማሪን ወደፊት የሚያየው ሊተገብር ካሰበው የሲቪል ሰርቪስ ሪፎርም ጋር በተያያዘ መሆኑንም አቶ አህመድ ሺዴ ገልጸዋል። የገንዘብ ሚኒስቴሩ በፓርላማ በመገኘት የፌዴራል መንግስት ባቀረበው የ2016 በጀት ረቂቅ ሰነድ ላይ ለሚነሱ ጥያቄዎች ምላሽ ሰጡ። በምላሻቸው ሚኒስትሩ ከፕላን በጀት እና ፋይናንስ ጉዳዮች ቋሚ ኮሚቴ እንዲሁም ከሌሎች የተወካዮች ምክር ቤት አባላት ጥያቄዎች ቀርበውላቸዋል። ከፓርላማ አባላት የተነሱ አብዛኞቹ ጥያቄዎች የቀጣዩ ዓመት በጀት ረቂቅ ለምክር ቤቱ ከቀረበበት ጊዜ አንስቶ በተደጋጋሚ ሲነሱ ከነበሩት ከካፒታል በጀት መቀነስ፣ ከመንገድ ፕሮጀክቶች በጀት ማነስና ለክልሎች ከሚደረግ የፌዴራል መንግስት ድጎማ ጋር የተያያዙ መሆናቸውንም አንስተዋል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በአንጻሩ የመንግስት ሰራተኞችን የደሞዝ ጭማሪ ጉዳይ አንስተዋል። የፌዴራል መንግስት ለአዲስ ቤተ መንግስት ግንባታ ያቀረበው የበጀት ጥያቄም ሆነ እያጸደቀ ያለው በጀት አለመኖሩን የገንዘብ ሚኒስትር አቶ አህመድ ሺዴ ፓርላማው ይወቅልኝ ብለዋል። አቶ አህመድ ይህን የተናገሩት ማክሰኞ ሰኔ 27 2015 በተካሄደው የህዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ነው። በዚህ መደበኛ ስብሰባ የፌዴራል መንግስት ባቀረበው 2016 በጀት ላይ ከምክር ቤቱ የፕላን በጀትና የፋይናንስ ጉዳዮች ቋሚ ኮሚቴ እንዲሁም ከሌሎች የምክር ቤት አባላት ለተነሱ ጥያቄዎች የገንዘብ ሚኒስቴር ማብራሪያ ሰጥተዋል። በዚህ ስብሰባ ላይ ከተነሱ ጥያቄዎች ውስጥ ለቤተ መንግስትና ገበታ ለሀገር ፕሮጀክቶች እየተሰበሰበ ነው የተባለን 500 ሚሊዮን ብር የተመለከተውንም ይገኝበታል። የተወደዳችሁ የሻሎም ሚዲያ ቤተሰቦች ለዛሬ ያዘጋጀንላችሁ መረጃዎች እነዚህን ይመስላሉ። ቻናላችንን ሰብስክራይብ፣ ላይክ እና ሼር በማድረግ አጋራችን ይሁኑ። የት ነው የፈረስ ቦት? አሁን ወዴት ነው የምትሄዱት? ለመከራየት? በነጣ ያው ተሚፈርሱ ተቀመጡ። ጧት አንስቼ ተመጣ ሳለቅስ አሳዘን።